ናችሁ ውድ የቻናሌ ቤተሰቦች? ዛሬም እንደተለመደው C++ ቪዲዮ ተመልሼ መጥቻለሁ። ነስትድ ሉፕ ስቴትመንት የሚል አይዲያ ነው ዛሬ የምናየው። ሉፕን በሉፕ ውስጥ ማስገባት ማለት ነው። What is nested loop statement and how to do it? A loop inside another loop is called nested loop. እንግዲህ nested if else nested condition statement የሚሉትን አይተናል። nested if else nested if else if የሚሉትን አይተናል። ልክ እንደነዛ ነው አንዱ ሉፕ በሌላ ሉፕ ውስጥ ማስገባት። ፎር ሉፕን በፎር ሉፕ ውስጥ ሊሆን ይችላል። ፎር ሉፕን በዋይል ሉፕ ውስጥ ሊሆን ይችላል። ፎር ሉፕን በዱዋይል ሉፕ ውስጥ ሊሆን ይችላል። ሪቨርስ የትኛውንም ሉፕ በየትኛውም ሉፕ ውስጥ ማስገባት እንችላለን ማለት ነው። The number of loops depend on the complexity of a problem. ምን ያህል ሉፖችን እንጠቀማለን የሚለውን ያው እንደ ኮምፕሌክሲቲ ነው። ፕሮብለሙ ከባድ የሚሆን ከሆነ ብዙ ሉፖችን ልንጠቀም እንችላለን። ቀላል ከሆነ ደግሞ በአንድ ሉፕ ልንጨርስ እንችላለን። Types of nested loops. There can be many types of nested loops in C++, but the mostly used nested loops are nested for loop, nested while loop, nested do while loop. እነዚህ ሶስቱ እንጠቀማቸዋለን ማለት ነው። No very variation of nested loops where while loop can be inside a for loop. ያው ቅድም እንደነገርኳችሁ ነው። for loop can be inside do while loop and many more. ሁሉንም መጠቀም እንችላለን። ለምሳሌ ነስትድን for loopን while loop ጋር መጠቀም እንችላለን። ወይም ደግሞ ይሄንን do while loop ጋር መጠቀም እንችላለን። እንደገና ደግሞ while loopን እዚህ ጋር መጠቀም እንችላለን። while loopን እዚህ ውስጥ መጠቀም እንችላለን። do while loopን እዚህ ጋር መጠቀም እንችላለን። do while loop እንደገና እዚህ ጋር መጠቀም እንችላለን። ስለዚህ 6 አይነት ዌዮች ይኖሩናል ማለት ነው። ስለዚህ በዛ መንገድ የምንሰራው የሉፕ አይነት ነው። በዛ መንገድ የምንሰራው የሉፕ አይነት ነው። nested for loop inside another for loop. ይሄ ሲምፕል የሆኑትን for loopዎች mostly used የምንላቸው ነው የምናየው እንጂ መጠቀም እንችላለን ብለናል። እንደ ኮንዲሽኑ for initialization condition increment decrement ይሄ የfor loop ሲንታክስ ነው። ከዛ for loop ጀመረ ስቴትመንቶች ሊኖሩ ይችላሉ፣ ላይኖሩም ይችላሉ። እነዚህ ግዴታ አይደለም። አንድ ስቴትመንት ሊኖር ይችላል፣ ስቴትመንት ላይኖርም ይችላል። for initialization condition increment decrement ስለዚህ እነዚህ ስቴትመንቶች 0 ሊሆኑ ይችላሉ፣ 1 ሊሆኑ ይችላሉ፣ greater than 1 ሊሆኑ ይችላሉ። ስለዚህ ይሄንን ማስተዋል ተገቢ ነው። ላይኖረው ይችላል፣ የግድ አይደለም ስቴትመንት መኖሩ። ግን nested ከሆነ በፎር ሉፕ ሌላ ፎር ሉፕ ይገባል ማለት ነው። ከዛ በኋላ ስቴትመንቶች ይቀጥላሉ ማለት ነው። ስለዚህ እቺ ስቴትመንት ራን የምትደረገው ይሄኛው ፎር ሉፕ እና ይሄኛው ፎር ሉፕ ትሩ ሲሆን፣ ሁለቱም ትሩ ሲሆን፣ ይሄ ፌል ካደረገ እቺ አብራ ፌል ታደርጋለች፣ ወይም ይሄ ፌል ካደረገ እቺኛውም አብራ ፌል ታደርጋለች ማለት ነው። ስለዚህ እዚህ ጋር ስቴትመንት ካለና ይሄ ትሩ ከሆነ ይሄ ይሰራል። ከዛ ይሄን ቼክ ያደርጋል። ይሄ ፎልስ ቢሆንም ይሄ ይሰራል። ይሄ ትሩ ከሆነ ደግሞ ይሄም ይሰራል ማለት ነው። ስለዚህ if else ጋር እንዳየነው ኤግዛምፕል ነው ይሄ የሚሰራው ማለት ነው። እዛ ጋር እንዳየነው ኤግዛምፕል ነው የሚሰራው። nested while loop, the general form is while condition 1 and condition ይኖራል፣ ስቴትመንቶች ይኖራሉ፣ while condition 2 ይኖራል፣ ከዛ ስቴትመንት 2 ሌሎች ስቴትመንቶች ይኖራሉ ማለት ነው። ስለዚህ ይሄ ኮንዲሽን 1 ትሩ ከሆነ ይሄ ኮንዲሽን 1 ትሩ ከሆነ እቺ ስቴትመንት ትሰራለች። እቺ ኮንዲሽን ትሩ ከሆነች እቺ ትሰራለች። ሁለቱም ትሩ ከሆኑ ሁለቱም ስቴትመንቶች ይሰራሉ። ሁለቱም ፎልስ ከሆኑ ሁለቱም አይሰሩም። ምክንያቱም እዚህ ውስጥ ሲገባ ነው መጀመሪያ ሌሎቹን ሊያገኛቸው የሚችል። ስለዚህ እንደየ ቅደም ተከተላቸው የሚሰራ ይሆናል ማለት ነው። nested while loop ተመሳሳይ ነው።
ዱ አለ ስቴትመንት እዚህ ጋር ይኖራል። ሌላ ዱ ሉፕ ከፈተ ስቴትመንት ይኖራል። ፋይል ኮንዲሽን ቱ የዱቱ የዚህ ማለት ነው የዚህኛው ማለት ነው። ይሄ እንደዚህ ብሎ አንድ ሉፕ ነው። ይቺ ኮንዲሽኗን ደግሞ ለየትኛው ነው የምትሰራው? ለዚህኛው ነው የምትሰራው። ለዚህኛው ነው የምትሰራው። ስለዚህ ይሄኛው ለየትኛው ነው የሚለው ግራ እንዳያጋባ። ስለዚህ ይህም ተመሳሳይ ነው። ዱጋ ስቴትመንቱን ይሰራል። ይሄንን አንድ ቢያንስ ቼክ ያደርጋል። ይሰራል። እዚህ ጋር ሲገባም አንድ ቢያንስ ይሄ ስቴትመንት ይሰራል። ከዛ ይሄ ትሩ ከሆነ ይቀጥላል። ፎልስ ሲሆን እዚህ ጋር ኮንዲሽኗ ጋር የሚጨምር ከሆነ ጨምሮ የሚቀንስ ከሆነ ቀንሶ እንደገና ይገባል። አሁንም እነዚህ አንድ ይሰራሉ። በዚህ ወይ ነው ማለት ነው። ኮንትሮል ስቴትመንት ኤግዛምፕል እስከዚህ ግልጽ ይመስለኛል። ፎር ኢንት አይ ኢኳልስ ቱ 0 አይ ሌስ ዛን 5 አይ ፕላስ ፕላስ እንዲህ ከሆነ ከዛ ሌላ ደግሞ ጄ የምትባል ቫሪያብል ክሬት አደረገ። ሲአውት ይችን ምልክት ዲስፕሌይ ያደርጋል ማለት ነው። ከዚህ ጋር ሲአውት እንደዚህ ያደርጋል። ይሄ ምንድነው የሚሰራልን? ለምሳሌ አይ 0 ስትሆን እዚሽ ጋር ነች። ጄም 0 ስትሆን እዚሽ ጋር የስታር ምልክት ያደርጋል። ከዛ በኋላ ምን ያደርጋል? ጄን ፕላስ ፕላስ ያደርጋል። ጄን ይጨምራል። ምክንያቱም ይሄንን ነው የሚጨርስ መጀመሪያ ይሄን ይጨርሳል። ስለዚህ ፕላስ ፕላስ ያደርጋል። ስለዚህ 5 እስክትሞላ ድረስ ምን ያደርጋል? ይችን መልቲፕሊኬሽን ሳይኗን ያወጣል ማለት ነው። ስንት ጊዜ? ከ0 እስከ 4 0 1 2 3 4 በዚህ መንገድ የኮከብ ምልክቷን ያወጣል። ከዛ በኋላ ምን ያደርጋል? ጨረሰ። ስለዚህ ኢንድል ያደርጋል። ኢንድል ያደርግና ይሄኛው ሉፕ ግን አላለቀም። ትልቁ ሉፕ አላለቀም። ስለዚህ እንደገና ወደዚህ ይመለሳል ማለት ነው። ኢንድል አድርጎ አሁንም ያወጣል ማለት ነው። ስለዚህ ወደ ታች 5 ወደ ጎን 5 25 ስታሮችን የሚያወጣ ፕሮግራም ነው ማለት ነው። ከዚህ ጋር ያለ int i which is equals to 0 j which is equals to 0 ይላል። while i less than 5 እስከሆነ ድረስ ትሩ ነው ይገባል። j less than 5 አሁንም ትሩ ነው ይገባል። ስለዚህ j less than 5 ከሆነ ይሄን ያወጣል። ከዛ እዚህ ጋር i ፕላስ ፕላስ መኖር አለባት። i ፕላስ ፕላስ መኖር ይኖርባታል። ከዚህ ጋር j ፕላስ ፕላስ ታደርጋለህ። አለበለዚያ ኢንፊኒቲ ሉፕ ስለሚሆን እዚህ ጋር ደግሞ i ፕላስ ፕላስ ትኖራለች። ስለዚህ እንዲህ ያደርግና ጄን እየጨመረ ይሄዳል። ስታርን ያወጣና አንድ ያደርጋታል። ስታርን ያወጣና ሁለት ያደርጋታል። እንዲህ እያደረገ ተመሳሳይ እዚህ ከመጀመሪያው ጋር ተመሳሳይ አውትፑት ይኖረዋል። ዱ ስንጠቀም ደግሞ ዱ ይችን አወጣልኝ ምን እስከሆነ ድረስ ይሄ እስካነሰ ድረስ አንድ ያወጣል በዜሮ። ከዛ እዚችም ጋር ፕላስ ፕላስ ትኖራለች። ፕላስ ቱ ዛት ከዚች ጋር ፕላስ ፕላስ ትኖራለች። ስለዚህ ይችን ያወጣል በዜሮ። ፕላስ ፕላስ ሲያደርግ በአንድ ያወጣል። ፕላስ ፕላስ ሲያደርግ በሁለት ያወጣል። ፕላስ ፕላስ በሶስት ያወጣል። ቼክ ያደርጋል። እንደገና ይገባል። በአራት ያወጣል። እስኪ እንሞክረው። ኦኬ nested for loop ስለዚህ እዚህ ጋር እንደምታዩት በዚህ መንገድ የሚሰራ ነው። 5 በ5 የሆኑ ስታሮችን ያወጣል ማለት ነው። ስታሮችን ያወጣል። ምንድነው የተፈጠረው የሚለውን j less than 5 ኦኬ ይሄን አውጥቷል። i ፕላስ ፕላስ ሲሆን ኦኬ እንዲል አደረገ። i ፕላስ ፕላስ አደረገ። ኦኬ እዚህ ሲያወጣ ጋር እስኪ እንደቀደሙ እናስገባለት። አይ ጂ ኦኬ 00 ስታር 01 ስታር 02 ስታር 03 እሺ 04 ስታር
ሶ ማጥፋትና ሶስት በነገራችን ላይ እነዚህ ነገሮች ፍላግ ይባላሉ። ቼክ ለማድረግ የምንጠቀምባቸው ናቸው። ይህን ካገኘው እዚህ ጋር ምን ያህል ጊዜ ገብቷል የሚለውን ቼክ ለማድረግ የምናደርገው ነው። ወይም ቶግል የሚሆኑ ልናደርጋቸው እንችላለን። ስለዚህ እያንዳንዱ ጋር ይገባል። ኦኬ ኦኬ ምንድን ነው የሆነው? እዚህ ጋር ስንጽፍ ጄ ሌዛን 5 ብለናል። ጄ ደግሞ 5 ደርሷል መጀመሪያው ግን ለዛ ነው። ስለዚህ እቺ ጄ which is equals to 0 የምትለዋ የምትገባው እዚህ ጋር ነው ማለት ነው። እንደዚህ ይሆናል ማለት ነው። ስለዚህ በየጊዜው ዜሮ ማድረግ ይኖርበታል። በዚህ ወይ እኛ የምንፈልገውን አውትፑት ልናገኝ እንችላለን። ምክንያቱም 5 ከሆነው ፎርስ ስለሚያደርግ ስታር የሚያወጣውን ነገር አያገኘውም ማለት ነው። ስለዚህ ያው በዚህ መንገድ ይሰራል። ዱ ዋይል ሉፕ ስናደርገው በተመሳሳይ እዚች ጋር ዱ እናደርጋለን። nested ያው በዚህ መንገድ ይሰራልናል። ዱ ዋይል ሉፕ ስናደርገውም በዚህ መንገድ ይሰራልናል ማለት ነው። ስለዚህ ነስትድ ሉፕ የሚለው ሐሳብ ይህን ይመስላል። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ነባር የሆናችሁ ላይክ፣ ሼር፣ ኮሜንት አስቀምጡልኝ። ባይ ባይ።